በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ቅዱሳን ባለም ዙሪያ ያላችሁ እንደምን ሰነበታችሁ? ሁሉ መልካም ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በክብር የሚመጣ ተስፋ አለን። ኢየሱስ ክርስቶስን በተስፋ በምንጠባበቅበት ጊዜ እግዚአብሔር ኃይላችን ያድሳል። እንደ ንስር በክንፍ ያወጣናል፣ ያሮጣናል፣ ደግሞ ያስኬደናል፣ ጉልበታምና ብርቱ ያደርገናል። የዘላለም አምላክ እግዚአብሔር ስም የተባረከ ይሁን። እስቲ ወደ ፕሮግራማችን ከመግባታችን በፊት አብረን ጸልይና እግዚአብሔር ደግሞ ዛሬ በልባችን እግዚአብሔር ያስቀመጠውን ቃል አብረን ደግሞ ሸር እንደራረጋለን። እግዚአብሔር አንዱን ለአንዱ እንዲያነጽ እግዚአብሔር ጸጋ ሰጥቷል። ጌታ ይመስገን። የተሰጠኝ ጸጋ የተሰጠኝ ቅባት ለእናንተ ጥቅም ወይም ደግሞ ለክርስቲያኖች ወይም ደግሞ ለቤተ ክርስቲያን ጥቅም እንጂ ለእኔ ጥቅም አይደለም። የእግዚአብሔር ስም የተባረከ ይሁን። እስካለው ድረስ በማገለግልበት ጊዜ እግዚአብሔር ለድካሜ እነሆ ዋጋን ይከፍላል። እግዚአብሔር ይመስገን። ለሰጠኝ ነገር ታማኝ ሁኜ ስገኝ ደግሞ ጌታ ይሾመኛል። ስለዚህ እግዚአብሔር የሰጣችሁን ነገር ሸር ማድረግን አትርሱ። እግዚአብሔር በዘመናችሁ የዘራላችሁ ወይም ደግሞ የሰጣችሁ በእጃችሁ ነገር አለ። እሱን በእምነት መንዝሩት። እሱን እግዚአብሔር ደግሞ ይባርክላችኋል። የእጆቻችሁን ስራ ይባርካል። ጤናችሁን ይባርካል። በምድር ላይ ያላችሁን እድሜ እግዚአብሔር ሙሉ ያደርጋል። ክብር ለኢየሱስ ይሁን። እናንተም ሆነ ልጆቻችሁን እግዚአብሔር አምላክ ይባርካል። በጌታ በኢየሱስ ተባረኩ። ዛሬ አብረን ጸልያለን። የዘላለም አምላክ ይህም ባርኮት በኢየሱስን በእህቶቼ በወንድሞቼ ላይ ለቃለሁ። ይህም ፈውስ በኢየሱስ እንዲያገኙ እነሆ ይህን ቅባት እንዲያገኙ ይህን ደስታ እንዲያገኙ ይህን ረፍት እንዲያገኙ ይህን ሙላት እንዲያገኙ ይህን ጸጋ እንዲያገኙ ይህን ኃይል ይህን ቅባት እንዲያገኙ በጌታ በኢየሱስ በእነሱና በልጆቻቸው ላይ ይህን በረከት ነው ዲክሌር አደርጋለሁ። ኢን ዘ ኔም ኦፍ ጂሰስ ቢ ብሌስድ። ኢን ዘ ኔም ኦፍ ጂሰስ አይ ሪሊዝ ዘም። ኢን ዘ ኔም ኦፍ ጂሰስ ኔም መንፈስ ይምጣባቸው። የደስታ መንፈስ፣ የረፍት መንፈስ፣ የረፍት መንፈስ፣ የሞገስ መንፈስ ይምጣባቸው። በእነሱ ላይ ይቀመጡ እርግቦች በኢየሱስ ስም፣ በኢየሱስ ክርስቶስ ስምና ስልጣን። በሽታ፣ ጭንቀት፣ ሁከት ከእቴ ላይ ከወንድሜ ላይ ይነሳ። ድህነት፣ ማጣት፣ እነሆ ጉስቁልና በኢየሱስ መካንነት ከእቴ ከወንድሜ ላይ ይነሳ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እነሆ ፍሬ ያፈሩ ዘንድ እነሆ ይታነጹ ዘንድ እነሆ ፍሬያቸውም ይቆይ ዘንድ በኢየሱስም በፍሬያቸውም ደግሞ አንተን ያከብሩ ዘንድ በጌታ በኢየሱስም ሪሊዝ አረጋቸዋለሁ። ዛሬ የተያዘባቸው በረከት በሙሉ ይለቀቅ። በኢየሱስም ጤናቸው ሙሉ ይሁን፣ ሰላማቸው ሙሉ ይሁን፣ ደስታቸው ሙሉ ይሁን፣ እውቀታቸው፣ ጥበባቸው፣ ማስተዋላቸው፣ ድገታቸው ሙሉ ይሁን በኢየሱስ ክርስቶስ ስምና ስልጣን። ጌታ ሆይ የሚቋቋማቸው ኃይልና ጉልበት እኔ አፈርሳለሁ በጌታ በኢየሱስ። ከአይምሯቸው ላይ ከልባቸው ላይ ማንኛውም ድንዛዜ፣ ማንኛውም ሀዜ፣ ማንኛውም ጉስቁልና፣ ማንኛውም እነው መታከት፣ ማንኛውም ስንፍና በኢየሱስም ለቆ ይሄድ። በኢየሱስም ጓዙን ጠቅልሎ ይውጣ። በኢየሱስም ከህይወታቸው፣ ከኑሯቸው፣ ከትዳራቸው፣ ከልጆቻቸው ላይ፣ ከዘመናቸው ላይ ልቀቅ በኢየሱስ ስም። ከፊታቸው የቆምክ ተራራ በኢየሱስ ስም ደላላ ይሁን በጌታ በኢየሱስ። ሸለቆ ይሙላ እግዚአብሔር በፊታቸው አንተ ውጣ። መባረክን ባርካቸው። እጅ ከነሱ ጋር ይሁን። ኢን ዘ ኔም ኦፍ ጂሰስ ህዝቡም ይላል አሜን። የኢየሱስ ክርስቶስ ጌታ ነው። ዛሬ የበረከት ቃል ወደ እናንተ አስተላልፍ ያለው በመንፈሴ። የጌታ ስም የተባረከ ይሁን። ሃሌሉያ። እንዴት ሰነበታችሁ? ሁሉ መልካም ነው? አዲሶች እንኳን ደህና መጣችሁ፣ ዌልካም እንላለን። እንደገና መብራቱ ሚኒስትሪ ብላችሁ በዩቲዩባችን ብትገቡ፣ እንደገና ደግሞ በዌብሳይታችን ብትገቡ፣ እዛ መጽሐፍ አለ፣ ካሴትም አለ፣ ታገኛላችሁ። እግዚአብሔር ቢረዳን ደግሞ ወደፊት አፕዴት እናደርገዋለን። መጽሐፍን እንዴት ካሴቶች እንዴት ማግኘት በቀላሉ እንደምታገኘው እግዚአብሔር ይረዳናል። እግዚአብሔር ባርካችሁ። ስለምትጸልዩልን ደግሞ ስለነት ማልዱ እግዚአብሔር ይባርካችሁ። ጌታ ይባርካችሁ በነገር ሁሉ። የጌታ ስም የተባረከ ይሁን። ዛሬ አማሌቅን ግደለው በሚል ወይም ደግሞ አማሌቂዎቻችን መግደል እንዳለብን የእግዚአብሔር ቃል ያዘናል። እሱም ደግሞ እንማራለን። የእግዚአብሔር መንፈስ ያስተምረናል፣ ወደ እውነት ሁሉ ይመራችኋል ስለሚል መንፈስ ቅዱስ ያስተምረናል፣ ይባርከናል። ሃሌሉያ። የተጻፈ ሁሉ ለትምህርታቸው ሆነዋል። ጌታ ስሙ የተባረከ። የሰው ጠላት የለንም፣ ነገር ግን ከመናፍስቱ ኃይላት ጋር ከኃይላት ስልጣናት አለቆች ጋር ከእነሱ ጋር ግን ጉዳይ አለን። ስልጣናችንና ኃይላትን ኢየሱስ ክርስቶስ በመስቀል ላይ ድል ነስቷቸዋል። ነገር ግን የቀሩትን ደግሞ እግዚአብሔር አምላክ አሳልፎ ሰጥቶናል። ጠላቶቻችን ተመተዋል። ጠላቶቻችን ሰነፎች ናቸው። እግዚአብሔር ልጅ ኢየሱስ ስላሸነፋቸው ከእግራችን በታች ወድቀዋል። ነገር ግን በሕይወታችን በዘመናችን እንዳንሄድ፣ እንዳንወጣ፣ እንዳንገባ የሚያደርጉ ነፃነታችን የያዙ ጸጋችን የያዙ አገልግሎታችን እንዳያድግ እንዳይሰፋ ያደረጉትን እነዚህን ሁሉ እየመረመርን ደግሞ እንደ እግዚአብሔር ሰው ሃሌሉያ የእግዚአብሔርን ቃጦር እንለብሳለን። የእግዚአብሔርን ቃጦር እናነሳለን። በጠላት ላይ ደግሞ ዘምታለን። ጌታ ስሙ የተባረከ ይሁን። ስለዚህ ዛሬ ወንድሞቼ እናቶቼ የእግዚአብሔርን ቃል አብረን እንሰማለን። አንደኛ ሳሙኤል
የነባባችን ክፍል ምዕራፍ 15 ከቁጥር 1 ጀምሮ እስከ 3 ያለውን አነባዋለሁ። እንደዚህ ይላል የአምላካችን ቃል፣ ሳሙኤል ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀለዋለሁ። አሁንም ሂድ አማሌቅን ምታ፣ ያላቸውን ሁሉ ፈጽመ አጥፋ፣ አትማራቸው፣ ወንዱን፣ ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውና በጉን፣ ግመሉን፣ አህያውን ግደለው። ምን አድርገው? ግደለው። አማልቅህን ግደል። አማልቅሽን ግደይ። አዎ፣ በዛን ጊዜ ታዞ ሄደ። ነገር ግን እሱ ግን በሄደ ጊዜ ወገኖቼ ሆይ፣ በዛን ጊዜ ታውቃላችሁ፣ እነሆ ሳኦል በፍጹም ሳይጨርሳቸው መጣ እና እግዚአብሔር እንዴት እንዳዘነ ይናገራል። እንደዚህ ብሎ ይናገራል፣ ሳሙኤልም አለ፣ በዓይኔ ፊት ምንም እንኳን ታናሽ ብትሆን ለእስራኤል አለቆች እነሆ አለቆች ነገዶች አድርጌ ነበረ አለው። እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ቀባው። እግዚአብሔር ሂደህ ኃጢአተኞችን አማሌቃውያን ፈጽመ አጥፋቸው፣ እስኪጠፉ ድረስ ውጋቸው ብሎ በመንገድ ላከ። ለምን ኮሳስተህ? ለምን የእግዚአብሔርን ቃል አልሰማህም? ብሎ እግዚአብሔር አምላክ ለሳሙኤል ነገረው። ስለዚህ ሳኦል አልታዘዘም ነው የሚለው። ስለዚህ እግዚአብሔር ምን አለ? ፈጽሞ ስላነገስኩት ተጸጸቻለሁ ብሎ ወደ እግዚአብሔር ወደ ሳሙኤል መጣ ድምፅ። ስለዚህ ተቆጣ ሳሙኤል። እንዴት ይሄ ሁሉ እንዴት እየተናገረ እግዚአብሔር ሊቀባ ፈልጎ እግዚአብሔር ያንተን አገልግሎት ሊያሰፋ ፈልጎ አንተ ግን አልታዘዝክም አለው። ሳኦልን ደግሞ እነሆ ፍልስጤም እነዚህን የምትለኝን በሙሉ ፈጽሜያለሁ አለ። ትእዛዙን ፈጽሜዋለሁ። እነሆ ሳሙኤልም አለ፣ በጆሮ የምሰማው ታዲያ ይሄ በጎና ጩኸት የበሬ ግሳት ምንድን ነው ብሎ ተናገረ። ስማ፣ ለሕዝብ ለአምላክ ለእግዚአብሔር ይሰዋቸው ዘንድ መልካሞችን በጎችን በሬዎችን አድነዋቸዋልና ከአማለቃውያን አምጥተዋቸውልና የቀሩትን ፈጽሞ አጠፋን አለው። ሳሙኤልም ሳኦልን፣ ቆይ እግዚአብሔር ዛሬ ሌሊት የነገረኝን ልንገርህ አለው። እርሱም ተናገር አለው። እነሆ ሳሙኤል በዓይኔ ፊት ምንም እንኳን ታናሽ ብትሆን ብሎ ከዛ በኋላ ይናገረዋል። የእግዚአብሔር ቃል ሰምቻለሁ ብሎ ሲል እግዚአብሔር በላከ መንገድ ሂጃለሁ፣ አማሌቅን ንጉሥ አጋግ አምጥቻለሁ፣ አማሌቃውያን ፈጽሜ አጥፍቻለሁ። ሕዝቡ ግን ለአምላክ ለእግዚአብሔር በጌልጌላ ይሰዋቸው ዘንድ ከእርሙ የተመረቱትን በጎችና በሬዎችን ከምርኮ ወሰዱ አለው። እግዚአብሔር አጥፋ ነው የተባለ እንጂ ራራላቸው አላለም። እግዚአብሔር ፈጽመ አጥፋ ሲለው ምክንያት አለ። እግዚአብሔር አጥፋው፣ አስወግደው፣ አትንካው፣ አትቅመሰው ሲለን እግዚአብሔርን መስማት ከሁሉ ይበልጣል እንጂ ሰውን መስማት ወይም የሰው ምክር ማዳመጥ አይደለም። የእግዚአብሔር ምክር ከሰው ሁሉ እነሆ በምክር ይበልጣል። የጌታ ስም የተባለ። ስለዚህ እግዚአብሔር አንተን ምን አድርጎሃል አለ? ንጉሥ አድርጎህ ነበረ፣ ነገር ግን እግዚአብሔርን ቃል ንቀሃልና እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቀዋል፣ ካንተ አልመለስም አለው። ከዛም በኋላ በጣም እንደተቸገረ እንመለከታለን። በጣም እንዳዘነ እንመለከታለን። ሳሙኤል ከዛ በኋላ አጋግን አምጡልኝ ብሎ ይናገራል። የአማሌቅ ንጉሥ አጋግም አምጡልኝ አለ። አጋግም እየተንቀጠቀጠ ወደ እርሱ መጣ። አጋግም በእውኑ ሞት እንደዚህ መራራ ነውን? አለው። ሳሙኤልም ሰይፍህ ሴቶች ልጆች አልባ እንዳደረገቻቸው እንዲሁ እናትህ በሴቶች መካከል ልጅ አልባ ትሆናለች አለ። ሳሙኤልም አጋግን በእግዚአብሔር ፊት በጌልጌላ ቆራረጠው ብሎ ይናገራል። ቆራረጠው፣ ንጉሥ ነው፣ ቆራረጠው ይላል። ሰው እኮ ነው የተቆራረጠው። ስራ አንድና አንድ ነው። በህይወትሽ ያለሽውን እነሆ የለበስነው ስጋ ምኞቱና መሻቱን ልንገለው እግዚአብሔር ጠርቶናል። ምክንያቱም እስራኤላውያን ወገኖቼ ወይ አማሌቅ የት ነው የተገናኛቸው? ልክ እስራኤላውያን ከግብፅ ምድር ከወጡ በኋላ በምድረ በዳ ልክ ወደ ተስፋው ምድር እንዳይገቡ አማሌቅ መንገድ ላይ ይዞ ጠብቆ ገደላቸው። ገደላቸው ብቻ አለም ሴቶቻቸውን እነሆ እንዳይወልዱ ከወለዱ በኋላ ልጆቻቸውን እንዳያጠቡ ጡቶቻቸውን ሁሉ ቆራርጧል። እንደዛ ብሎ ነው ሳሙኤል የሚነግረን። ልጆች እነሆ ያለ ልጆች አስቀራች። ያንተ ዘር ያለ ዘር እንዳስቀረች እናትህም ደግሞ ያለ ዘር ትሆናለች ብሎ አጋግን ቆራረጠው ይላል። እና ወገኖቼ ወይ ሙሴ እየመራቸው ከግብፅ ምድር ካወጣቸው በኋላ ኢያሱን እግዚአብሔር እንደዚህ አለው፣ አማሌቅ መጥቶ ከእስራኤል ጋር እየተዋጋ ነውና ተነስና ብላቴኖችን መርጠህ ተዋጋልኝ አለው። ከዛ በኋላ እንደዚህ ብሎ እናገኘዋል። ዘጸአት ላይ ገና ሲወጡ ወገኖቼ ወይ መውጣት ነው። ዘጸአት ማለት መውጣት ማለት ነው። ከግብፅ ምድር እንደወጡ ነበረ። ይሄ ደህንነት ወገኖቼ ወይ ካገኙ በኋላ ሳልቬሽን ካገኙ በኋላ ባህሩን ተሻግረዋል እኮ በደመና በቀን በደመና በእሳት በሌሊት ደግሞ የእሳት አምድ እየመራቸው ነበረ። ነገር ግን ወገኖቼ ወይ መንገድ ላይ እንዳይሄዱ ወደ ተስፋይቱ ምድር እንዳይገቡ እግዚአብሔር አምላክ ጠላት ይሄን መንገድ አስቦ ነበር። ስለዚህ ጠላት እየበረረ መጣና መንገድ ላይ ተያዛቸው። ስለዚህ ተዋጋቸው፣ ገደላቸው ይላል። ስለዚህ ኢያሱ ደግሞ ምን አደረገ? ብላቴኖችን ወይም ጎልማሶችን መረጠና እነሆ ከአማሌቅ ጋር ተዋጋ። እግዚአብሔር በትር በእጄ ይዤ እወጣለሁ አለው ሙሴም በኮረብታው
በኮረብታው ራስ ላይ ቆማለሁ አለው። ኢያሱ ሙሴ እንዳለው አደረገ። ከአማሌቅ ጋር ተዋጋ። ሙሴና አሮን ሆረም ወደ ኮረብታው ራስ ወጡ። እንዲህ ሆነ፣ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበረ። እጁን ባወረደ ጊዜ አማሌቅ ድል ያደርግ ነበረ። የሙሴ እጆች ግን ከብደው ነበረ። ድንጋይ ወሰዱ፣ በበታቸው አኖሩ፣ እርሱም ተቀመጠበት። አሮን ሆረም አንዱን በዚህ አንዱን በዚያ ሆነው እጆቹ እንዲደግፉ ነበረ። ፀሐይ እስክትገባ ድረስ እጆቹ ጠነከሩ። ኢያሱ አማሌቅን ህዝቡን በሰይፍ ስለት ምን አደረገ? አሸነፈ። ጌታ ስሙ ይባረክ። አሸናፊ ጌታ ዛሬም ከኛ ጋር ያለ ከሁሉ ይበልጣል። እግዚአብሔር ሙሴን የአማሌቅን ዝክር ከሰማይ በታች ጨርሼ ደምስሰዋለሁና ይህን ለመታሰቢያ በመጽሐፍ ጻፈው አለው፣ በኢያሱ ጆሮ ተናገረው አለው። ሙሴን መሰዊያም ሰራ፣ ስሙን ያህዌ ነሲ ብሎ ጠራው። እርሱም እጁን በእግዚአብሔር ዙፋን ላይ ስለጫነ የእግዚአብሔር ሰልፍ በአማሌቅ ላይ ለልጅ ልጅ ይሁን አለ። ዛሬም ወገኖቼ ሆይ ከእኛም አልፎ ልጆቻችን ላይ ሰይፉ ይመጣል። የእግዚአብሔር ሰይፍ ወገኖቼ ሆይ አማሌቅ ዝክር ከሰማይ በታች ይደመስሳል። ይህም በኢያሱ ተናገረዋለሁ። ኢያሱ ለምን ቢባል ኢያሱ ወገኖቼ ወይ ተበቅሎ እንዲያልፍ ነበር እግዚአብሔር የፈለገው። በፊቱ 31 ነገስታቶች ነበሩ፣ የእስራኤል ጠላት ወደ ክብሩ እንዳይገቡ። እነዚህን ነገስታቶች ሁሉ አንበረከካቸው፣ እነዚህን ሁሉ ፈጫቸው፣ እነዚህን ሁሉ አሸነፋቸው። እንደገናም ለሙሴ የነገረው ተበቀላቸውና ተመለስ፣ ወደ ክብር ትመጣላለው እግዚአብሔር አምላክ። ስለዚህ ነው ብዙ ነገስታቶችን ገሎ ነበረ ሙሴም የተመለሰው። ምክንያቱም የአማሌቅን ዝክር የምድማያን ዝክር እንዳለ ከደመሰሰ በኋላ ነበረ የተሰበሰበው። የእግዚአብሔር ስም የተባረከ ወገኖች ሆይ፣ ባለፈው ጊዜ ትዝ ይላችሁ እንደሆነ እነሆ መሰቀል እንዳለበት ወይም ደግሞ ስቀሉት በሚል ርዕስ ተናግሬ ነበር። ካስታወሳችሁ ስጋችን እንዴት መስቀል እንዳለበት፣ ለኃጢአት ሞተ፣ ለጽድቅ ለመኖር ነው ጌታ ኢየሱስ ክርስቶስ የጠራን። ስለዚህ በጽድቅ ለመኖር ደግሞ የእግዚአብሔር ክብር በእኛ እንዲኖር እና እግዚአብሔር በእኛ እንዲሰራ ካስፈለገ ስጋዊ ነገር ማንነታችን ልንገድል ይገባናል። ስለዚህ የምንገድለው አንዱ ብለን የተናገር ነው ባለፈው የእግዚአብሔር ቃል ነው። የእግዚአብሔር ቃል የሚሰራ ሁለት ሰይፍ ካለው ስለት ስለሚበልጥ እሱ ውስጣችን ገብቶ በልባችን ያለውን ሁሉ ምን ያስፈልገዋል? የስጋን ስራ ሁሉ ያስወግደዋል፣ ይገርዘዋል። በመንፈስ ተገረዙ ይላል መጽሐፍ ሲናገር። በመንፈስ ስንገረዝ ወገኖቼ በመንፈስ እንሆናለን። አእምሮ ስራ የስጋ ስራ ይሞታል። ያን ጊዜ ሲሞት የእግዚአብሔር ክብር በእኛ ላይ እንደ ልብስ እንለብሰዋለን። የጌታ ስም የተባረከ። የእግዚአብሔር ቃል ደግሞ ሕያው ስለሆነ የእግዚአብሔር ቃል ደግሞ ህይወታችን ምን ያደርገዋል? ይለውጠዋል። ቃሉን ደግሞ በምንሰማበት ጊዜ ደግሞ ቃሉ ሁል ጊዜ ምን ያደርገናል? ያጥበናል፣ ከርኩሰት ያነጻናል፣ ይቀድሰናል። ሁለተኛ ደግሞ የምንገልበት ደግሞ አንዱ በመንፈስ ኃይል ነው። በመንፈስ ኃይል እንዴት እንደምንገል ደግሞ ሮሜ 8:13 ላይ ይናገራል። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነት ስራ ብትገሉ በህይወት ትኖራላችሁ ብሎ ሐዋርያ ጳውሎስ ለሮሜ ሰዎች የጻፈላቸው እናያለን። ለምን እንገለዋለን ቢባል በመንፈስ ለመመላለስ፣ በመንፈስ ፍሬ ለማፍራት፣ በመንፈስ እግዚአብሔር ለማክበር፣ በመንፈስ ደግሞ ሆነን የእግዚአብሔር ክብር ተሸክመን እንድንወጣ እንድንገባ። ምክንያቱም በስጋ ያሉት ሁሉ እግዚአብሔር ደስ አያሰኙትም። መጽሐፍ ሲናገር በስጋ ያሉት እግዚአብሔርን ደስ አያሰኙትም ይላል። ምክንያቱም ሽንፈት ያመጣል። በስጋ ያለው ነገር ወገኖቼ የአይን አምሮት የስጋ መሻት ስለሆነ ከዓለም ስለሆነ ሰይጣን አታኪንግ ከዛ ጀርባ አጋንንት ስላለበት ዲያብሎ ስላለበት እግዚአብሔር ያንን ተጠቅሞ ሰይጣን ያንን ተጠቅሞ እኛን አታክ ስለሚያደርገን የስጋን ስራ እንድናጠፋ እግዚአብሔር ያዘናል። ምንድን ነው አማሌቃችን ዛሬ በፊታችን እንዳንወጣ እንዳንገባ ያደረገን ስጋዊ ማንነታችን? ዛሬ እሱን እንድንገድል የእግዚአብሔር ቃል ያዘናል። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ብሎ ይናገራል። ሶስተኛው ደግሞ መቁጠር ነው። አንደኛ የምንገልበት በእግዚአብሔር ቃል፣ ሁለተኛ በእግዚአብሔር ኃይል፣ ሶስተኛ ደግሞ መቁጠር ነው። ሁል ጊዜ ለኃጢአት ሞተን ለጽድቅ እንደምንኖር ህይወታችን ሁል ጊዜ በየዕለቱ መቁጠር አለብን። እንዲሁ እናንተ ደግሞ ይላል ሮሜ 6:11 ላይ እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችሁ ናችሁ፣ ለእግዚአብሔር ሕያው እንደሆናችሁ ራሳችሁ ምን አድርጉ? ቁጠሩ ይላል። ሁል ጊዜ መቁጠር ይገባናል። እንደ ጸደቅን በክርስቶስ ኢየሱስ አምነን እንደ ጸደቅን እንደገና ለኃጢአት ሞተን ለጽድቅ እንደምንኖር በኢየሱስ ክርስቶስ ሁል ጊዜ ድል ነሽ እንደሆነ ሁል ጊዜ በእምነት መቁጠር አለብን። ጌታ ስሙ ይባረክ። በእግዚአብሔር ዘወትር ጊዜ ወስደን በመንፈስ ስንመላለስ እግዚአብሔርን ቃል ስናጠና ወገኖቼ ወይ ይሄ የእግዚአብሔር መንፈስ በህይወታችን ላይ አዲስ ነገር ያደርጋል። በመንፈስ በስጋ ሰውነታችን ከገደል ነው በየዕለቱ በቃ እግዚአብሔር ለኃጢአት እንድንገድል ካደረግ ነው እግዚአብሔር በየዕለቱ የእግዚአብሔር ሰላም፣ የእግዚአብሔር ጽድቅ፣ የእግዚአብሔር ደስታ በህይወታችን ማንፌስት ያደርጋል። የጌታ ስም የተባረከ። ትዝ ይላችኋል ወገኖቼ ወይ ትዝ ይላችኋል ሳኦል ግደል በተባለበት ጊዜ ስላልገደለ ወገኖቼ ወይ እነዛ አማሌቃውያን አንድ ቀን በጦርነት ሜዳ ላይ እያሉ ልጆቹን ገደሉ። ከዛም በኋላ ደግሞ አንተ ማነህ ብሎ አንዱን ብላቴና ሲጠይቀው እኔ አማሌቃዊ ነኝ አለ። ናና ግደለኝ አለው። አይገርማችሁም? ስላልገደለው ገደለው መጨረሻ።
ካልገደል ነው በስጋችን ያለው የተደበቀ ማንነታችን ትቢታችን ክፋታችን አመጻችን እርኩሰታችን ካላስወገድ ነው ካላጠራ ነው በእግዚአብሔር ቃልና በእግዚአብሔር መንፈስ ወግነቸ ወይ ይሄ አሮጌ ማንነት ወግነቸ ወይ እየተቃቋመን ያለው በየለቱ እነሆ ስጋ በመንፈስ ላይ መንፈስ በስጋ ላይ ሁልጊዜ ይቃወማሉ ብሎ ሐዋርያ ጳውሎስ ይናገራል። ምክንያቱም ለምንድነው እንደዚህ የሚያደርገው? ሁልጊዜ ይዋጋና በክርስቶስ ኢየሱስ ከወን ድረስ በክርስቶስ ኢየሱስ እስከበረታን ድረስ ወግነቸ ወይ ሁልጊዜ ይታገለናል። ግን ወገኖቼ ወይ እንዲህ የሚያደርገን ከሆነ ወገኖቼ ማስፈልገው ሁሉ ከኛ ላይ ልንገረዘው ልናስወግደው የእግዚአብሔር ቃል ያስፈልገናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ አሜን። ስለዚህ ነው አማለቅን ግደሉ ነው ብሎ የሚነግረን። ይገደል ካልሞተ ወደ እግዚአብሔር ተስፋ አትገቡም በመንገድ ላይ ያስቀራችኋል ነው የሚለን መጽሐፍ ቅዱስ እንደዛ ነው የሚለን። ስለዚህ ወዲያው እንደዳን ወገኖቼ ወይ እግዚአብሔር እነሆ በክብር ውስጥ ማስገባት ይችላል ነበር። ነገር ግን እንድንታገል በእምነት እንድንዋጋ ይፈልጋል። ምክንያቱም እስራኤል ከዳነ በኋላ አይደለ ያን ችግር ተፈጠረባቸው? ማለት እስራኤላውያን ከዳኑ በኋላ ነው መንገድ ላይ ብዙዎች የቀሩት። ስለዚህ ወገኖቼ ወይ የኛ እንደኛው የስጋ ምኞታችን ሁሉ ከኛ ልናስወግደው እግዚአብሔር ይፈልጋል። ስለዚህ በስጋ በመንፈስ መንፈስ በስጋ ላይ ሁለቱ ምን ያርጋሉ? ተቃዋሚ ድርጅቶች ይሆናሉ ማለት ነው። ስለዚህ እነዚህን አውቀን ስጋችንን ካሸነፍን መንፈስ በላይ ላይ ሆኖ ይገዛል ያስተዳድራል። ክብር ለጌታ። ስለዚህ በእስራኤል ዘመን ትዚላቸዋል ምድማያን ያሸነፈዋቸው ነበር ይገዟቸው ነበር ይላል። ይሄ ባሪያ ያደረገ መንፈስ ነው ወገኖቼ ወይ ካላሸነፍነው ስጋችንን ባሪያ ያደርገናል። ስለዚህ ነው በኢኮኖሚ በብዙ ነገር ተመተው ነበር። ከአማሌክ ቀጥሎ ያለው ምንድነው ቢባል ጣላታችን ደግሞ ምድማያን ነው። በቃ ህይወት እንዳይኖር እንዳትበዛ እነሆ እንዳትሄድ እንዳትወጣ እንዳትገባ በኢኮኖሚ በህይወት በቃ ጠባብ ሆነ እነሆ በቃ ተወሰነ እንድትኖር ያደርጋል። እሱን ደግሞ የምትመታው በዚህ በጉልበት ስትሄድ ነው በጸሎት ስትዋጋው ነው። የጌታ ስም ይተባል። በዚህ በጉልበት ሄድ እስራኤልን እነሆ ምድማያን እንደ አንድ ሰው አድርገ እነሆ ትመታለህ ለጌዴዎን እግዚአብሔር ስሙ የተባረከ። ስለዚህ ነው ወገኖቼ ወይ ዛሬ ከገደልን ወገኖቼ ነገ እግዚአብሔር በክብሩ ከኛ ፊት ይቀድማል። በእኛ የእግዚአብሔር ክብር በልኛ ላችን ሁሉ ብዙዎችን ነፃ ማውጣት ይችላል። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ወገኖቼ ወይ ብዙ አላስረዝምባችሁ። ነገር ግን መጽሐፍ ቅዱሳችን ሲናገር የስጋ ምኞት ከኛ ህይወት ካስወገደን እግዚአብሔር በህይወታችን አዳዲስ ተአምራቶች አዳዲስ ድንቆች ነገር ያደርጋል። ለምንድን ነው እግዚአብሔር እንድንገል ይፈልጉ? ምክንያቱም በስጋ ውስጥ እግዚአብሔር መስራት ስለማይችል በስጋ ስራ ውስጥ እግዚአብሔር ክብሩ መግለጥ አይችልም። እግዚአብሔር ማኒፌስት የሚያደርገው ክብሩን ወገኖቼ ወይ በሞተ ማንነት ላይ ነው። ስለዚህ የተሰቀለን ሰው እግዚአብሔር በየጉባኤው ይፈልጋል። የተሰቀለን ሰው በየቤታችን ይፈልጋል። እግዚአብሔር የሞተን ሰው ያምናል፣ ያልሞተን ሰው አያምንም። ምክንያቱም እነሆ አንድ ጊዜ ለኃጢአት ሞተ ለጽድቅ ሞተናል ብለን ለኃጢአት ሞተ ለጽድቅ እንኖራለን ብለን መስቀል ላይ ነበር። ነገር ግን ስንፈልግ እንወርዳለን፣ ስንፈልግ እንሄዳለን፣ በኮንፍራንስ ላይ እንወጣለን። እነሆ ኮንፍራንስ ሳይኖር ደግሞ ደስ ካላለን ደግሞ ወደ አይምሮ እንመልሳለን፣ በመንፈስ እንሆናለን፣ እንደገና በስጋ እንሆናለን። እና ይሄን የሚያደርገ ምንድን ነው ቢባል የስጋ ምኞት ነው፣ የስጋ መሻት ነው። ይሄ መገደል አለበት። ዛሬ አማለቃውያን ከኔና ከእናንተ ላይ መወገድ አለበት። ዛሬ ወገኖቼ ወይ ሳኦል አለ እኮ ማነው ሳሙኤል አለ ይሄ የምሰማው ግሳት ምንድን ነው አለ። ይሄ በሬ ይሄ ፍየል ይሄ ሁሉ ኮረብቶ ይሄ ሁሉ የሚጮኸው ምንድን ነው? ምክንያቱም ከአማሌቅ የመጣ አይደለም ወይ አለው። ይክዳል እሱ ደግሞ እውነቱን እየነገረው ይክድ ነበረ። ወገኖቼ ወይ ዛሬ ሁሉ ግሳት ምንድን ነው የምሰማው? በየቤተ ክርስቲያኑ ያለው ነውር ምንድን ነው? የስጋ ስራ በየቤተክርስቲያኑ መካከል ያለው ክስ፣ መፈራረድ፣ ወንድም ወንድሙን ማሳደድ፣ ወንድሞቼ እናቶቼ፣ ይሄ ለእኛ አይበጀንም። ይሄ ያስቀረናል፣ በረሃ ላይ ያስቀረናል። ወገኖቼ ወይ እንድንጠፋ ያደርገናል። የስጋን ስራ ብትከተሉ ትሞታላችሁ ብሎ መጽሐፍ ቅዱሳችን ይናገራል። እንደዛ ብሎ የምናገረው ሮሜ ምዕራፍ በተለይ 8 ላይ እነሆ የስጋን ስራ በመንፈስ ብትገሉ ግን በህይወት ትኖራላችሁ፣ ካልሆነ ግን እዳ አለብን ይላል ሐዋርያ ጳውሎስ ሲናገር። እዳ አለብን ከዳን በኋላ እዳችን ምንድን ነው? በመንፈስ ለመሆን ምዕራፍ 8 ቁጥር 13 ላይ እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ ይላል፣ በመንፈስ ግን የሰውነት ስራ ብትገሉ በህይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ብሎ ይናገራል። ወገኖቼ ወይ ስጋ ነገር ሲሞት ያን ጊዜ በመንፈስ እንሆናለን። በመንፈስ ስንሆን ደግሞ በመንፈስ እንመራለን። በመንፈስ ስንመላለስ ደግሞ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ጎል የት እንደሆነ እናውቃለን።
ምክንያቱም ዳዊት በዘመኑ የእግዚአብሔር ሐሳብ አገልግሎ አንቀላፋ፣ የእግዚአብሔር ፈቃድ ፈጽሞ አለፈ። ወገኖቼ ወይ ዛሬ ከኔና ከእናንተ የሚጠበቀው የእግዚአብሔር ፈቃድ ነው እያደረግ ነው ያለ ነው? የእግዚአብሔር ሐሳብ ነው ወይ እያደረግ ነው ያለ? ምክንያቱም ስጋ ከመንፈስ መንፈስ በስጋ ላይ እየተቃወመ እንዴት እናደርገዋለን? ስለዚህ አንዱ ማሸነፍ አለበት። ወይ በስጋ መሆን አለብን ወይ በመንፈስ፣ ሌላ ምን ምርጫ የለንማ። ስለዚህ ወንድሞቼ እናቶቼ፣ ዛሬ አማሌቅን ከላያችን ላይ ማስወገድ አለብን፣ ከአካባቢያችን ላይ። ወገኖቼ ወይ አድርጎት አያውቅም ሙሴ እኮ አንድ ቀን ምን አደረገ? ከተራራ ሲወጣ ሰው ሁሉ ወንድሞቼ እናቶቼ፣ እነሆ እግዚአብሔርን ትቶ ጣዖትን ያመልክ ነበር፣ ጥጃውን ይሰግዱለት ነበረ እና ተናደደ። አድርጎት አያውቅም ለእግዚአብሔር ወገን የሆነ ተለይ አለው። ከዛ በኋላ ሰይፋችሁን አንሱ አለ ሌዋውያን። ከዛ በኋላ ምን አደረጋቸው ይላል መጽሐፍ ሲናገር? ወንድሞቻችሁን፣ ዘመዶቻችሁን፣ ወዳጆቻችሁን ግደሉ ብሎ አወጀ። ወገኖቼ ወይ እንደዚህ የጨከነ ሰው ነበረ። ዛሬ የስጋ የሆነውን ነገር ከኛ ያልሆነውን ነገር ልናስወግደው ልንጨክንበት በእግዚአብሔር ቃል በጸሎት በመሰዊያው ላይ ተገንተን በጸሎት ወገኖቼ የእግዚአብሔር እሳት መጥቶ በላያችን ያለውን የስጋን ስራ ሊያስወግደው ሊያጠራው ይገባል። እግዚአብሔር ይመታዋል፣ በበቀል ይወርድበታል። እግዚአብሔር በመንፈሱ ይመጣል ወደኛ ህይወት። እግዚአብሔር አምላክ ያጠራናል። እነሆ ለሱ ክብር፣ እነሆ ደግሞ የክብር አገልጋዮች ሆነን የእግዚአብሔር ሀሳብ አገልግል የምናልፍ እንሆናለን። ወገኖቼ ወይ ሽልማታችን እንድናገኝ ሙሉ ደሞዝ እንድናገኝ እነሆ የሰራነው እንዳናጣ የስጋን ስራችን መግደል በየለቱ ይገባናል። ይህን በምናደርግበት ጊዜ ዛሬ የምንሰማው ነገር ሁሉ ሳይሆን እነሆ ዝናው የኢየሱስ ዝና ይወጣል። መልካሙን ምስራች የምታበስር ሃሌሉያ፣ እቺ በተራሮች ላይ እነሆ በወዷ ተደግፋ እነሆ በተራሮች ላይ እንደ ፀሐይ የምታበራ ማናት? ሃሌሉያ ቤተ ክርስቲያን ትሆናለች። እነሆ በክብር ትመላለሳለች። እነሆም ደግሞ ምስክርነታችን ደግሞ ፍጥረት ሁሉ ይሰማዋል። ወንጌላ ችን አይከለከልም። ዛሬ የከለከለ ወንጌል እንዳይሰራ ወገኖቼ ወይ ወንድሙ እንዳይቀበል ያደረገ እነሆ የማንነት ነገር፣ የእኔነት ነገር፣ የትዕቢት ነገር፣ እነሆ እልከኝነት በኢየሱስ ክርስቶስም ዛሬ መወገድ አለበት። አሜን። የእግዚአብሔር ስም የተባረከ። ዛሬ አማልቆቻችንን ማስወገድ ይገባናል። እንደ ጥንት ዘመን እንኳን ሰዎች ተሰብስበው አማልቅን ለመዋጋት እንደሄዱ ባናደርገው ዛሬ አጠገባችን ያለ የለበስነው ስጋ ምኞትና መሻቱን መግደል ከኛ ይጠበቅብናል። እነሆ ሰይፉን የእግዚአብሔር ሕዝብ ወይ ሰይፍን ነው የአንሳ፣ ሰይፍን አንሳ፣ ስለቱም ሰይፍን የእግዚአብሔርን ቃል አንሳ። በዚህ የእግዚአብሔር ቃል ሕይወትን አጥራ፣ ሕይወትን አድስ፣ ሕይወትን ደግሞ እነሆ እንደሚገባ ምራ። በእግዚአብሔር ቃል ምሪት፣ በመንፈስ ቅዱስ ኃይል፣ እንደገናም ደግሞ በመቁጠር፣ እንደገናም ደግሞ ሃሌሉያ በጸሎት እሳት በጸሎት መንፈስ እነሆ እየተመላለስን የእግዚአብሔርን ክብር ተሞልተን እንድንወጣና እንድንገባ ይሄ እግዚአብሔር ፈቃድ ነው። ክብር ሁሉ ለእግዚአብሔር አብ ይሁን። ክብር ሁሉ ለኢየሱስ ክርስቶስ፣ ክብር ሁሉ ለመንፈስ ቅዱስ ክብር፣ አሜን። ጌታ ይባርካችሁ። አባት እናመሰግናለን፣ የሰማነው ቃል ለሕይወት ይሁንልን። በእምነት ጌታ ወይ ዛሬም እነሆ ሰይፉን ይዘን እንጮኋለን። በኢየሱስ ማያስፈልገው ነውር ሁሉ ከላያችን ይነሳ። ኢያሱ እግዚአብሔር አምላክ ሆይ እነሆ ወስደ ግረዝልኝ ባለው ጊዜ እነሆ የግብፅን ነውር ባስወገደ ጊዜ እግዚአብሔር እነሆ በጌልጌላ ያንን ነውራቸውን አስወገደ። ዛሬ የግብፅን ነውር ከላያላችሁ ላይ አንከባልየዋለሁ አለ እግዚአብሔር። ወይ ዛሬ የማያስፈልገውን ነገር ሁሉ ከላያችን ላይ ይንከባለን በኢየሱስ ክርስቶስ። ዓለማዊነት ምኞት ሁሉ፣ የዘር በሽታ በኢየሱስ ትዕቢትና አመፀኝነት፣ ራስን እኖ መውደድ እኖ በጌታ በኢየሱስ ገንዘብ መውደድ እኖ በጌታ በኢየሱስ አመፀኝነት ሁሉ በጌታ በኢየሱስ ከላያችን ላይ ይሰበር። እግዚአብሔር ቀንበሩን ስበረው። እግዚአብሔር አይኖቻችን አብራ። እግዚአብሔር በመንፈስ ምራን። እግዚአብሔር ፍሬ አማርገን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። ጋድ ብለስ ዩ። ሰላም ሁኑ። ሰላም ሰንብቱ። አሜን።